ከወደዳችሁት ላይክ እና ሼር ያድርጉ። የተሻለ እንድሰራ ብርታት ይሆነናል። አልጣሽ ዘላለም ሳበራሽ እየዋል ሳበራሽ ቢመሽ አይመስለኝም እኔ ላፍታ አገኘሁሽ። ከማር የሚጣፍጥ የፍቅርሽ ጣዕሙ አይገኝም አቻ ለመጠሪያው ስሙ። ድምፅሽ ሲጠፋብኝ ሲርቅ ከጆሮዬ ልቤ ይጨነቃል አያምርም ውሎዬ። ከምነግርሽ በላይ ብሶ የኔ መውደድ ትናፍቅኛለሽ ባጣሽ ላጣ ደሴኮን። ለህመሜ ፈዋሽ ቃልሽ መድኃኒቴ የማልተካሽ በሰው ሁልጊዜ ስስቴ። አልጣሽ ዘላለም ሁኚ ካጠገቤ መኖር ይከብደኛል ፍቅርሽን ተርቤ። ስላነሰሽ ተውኩት አህዱ ያልኩብሽ የፍቅር መምሬ። ካንቺ ፍቅር ያዘኝ ካንቺ ላይ ተምሬ። ውብ ልብሽ እረቱኝ አድርጎኝ ምርኮኛ። ድምፅሽን ካልሰማው ሆኛለሁ ማልተኛ። ጥያቄም ብጠየቅ መልሱ ይጠፋኛል። ስምሽ ካፌ ሆኖ እሱ ትዝ ይለኛል። ልነግርሽ እልና ምን ያህል ማፍቀሬን ያለው ቋንቋ ሁሉ አይገልጽም የልቤ። የመውደድን ስሜት በገሃድ እያሳየሽ ከጠቢባን በላጭ አንቺ ብቻ እኮ ነሽ። ከፊደሎች መሃል ብዙ ቃል ተመርጦ ስላነሰሽ ተውኩት ያንቺ ፍቅር በልጦ። አጠብቂ ይህ ነው የማልልሽ በአፍ ማይወራ። ከቃል በላይ ማፍቀር አለ ከኔ ጋራ። የምወድሽን ልክ ልነግርሽ አቃተኝ። ቋንቋው እያነሰ ካንቺ ታች ሆነብን። ገኖ ዝምታዬ ጸጥ የምል ሁልጊዜ ቃሉ ቢያንስብሽ ነው በልቤ መያዜ። ለአንቺ የሚሰማኝ ሳስበው አንዳንዴ እጅጉን ይለያል እኔ አንቺን መውደዴ። አውርቼው ማይበቃ ብዙ አለ በልቤ። በዝምታ የተውኩት ሳይሆን እንዳሳቤ። በቃል የማልገልጸው ሁሌም በዝምታ ሚስጥር ሆኖብኛል ፍቅርሽ የማይፈታ። እናም አትጠብቂ ላንቺ ያለኝ ስሜት የማፍቀሬን ልኩን ለመስማት በቃላት። ከወደዳችሁት ላይክ እና ሼር አድርጉ። የተሻለ እንድንሰራ ብርታት ይሆነናል።